ሪቫይዝ አድርገን እንቀጥላለን። ባለፈው እንግዲህ ይሄ የብሉይ ኪዳኑን ሀሳብ ያው ብዙ ጊዜ ዘሌዋውያን ላይ አይተናል። ዘሌዋውያን ሀሳብ መግቢያችን ላይ ሁሉ እንዴት እንደነበረ ከዕብራውያን ለእነዚህ መልእክት ከተጻፈላቸው ሰዎች አንጻር የመጣበትን ሀሳቡን የመጣበትን ወይም ደግሞ የመልእክቱ ጸሐፊ የጻፈበትን የተነሳበትን ነገር ስንነጋገር የሌዋውያንን ሕግና የሌዋውያንን ካህናት እንደዚሁም ደግሞ በዛ ጊዜ በነበረው ሕግ የተነሳውን ነገር አንስተን ነበር እና ከዛ አንጻር አሁን የሚመጡ ብዙ እያነጻጸረ የሚመጣ ነገር አለ። ለምንድን ነው ይሄ ጸሐፊ በምጥ ነው የጻፈው? ከዛ አይነት አስተሳሰብ እና አመለካከት በአዲስ ኪዳን ያሉ ሰዎች እንዲወጡ ይፈልጋል። ችዝ የዕብራውያን ሰዎች ወደኋላ እንደሄዱ ሁሉ ከሄዱበት እንዲመለሱ ከዛ ነገር እንዲወጡ የሆነ ነው። ስለዚህ ይሄ ሁሉ በብሉይ ኪዳን የተደረገው ምድራዊው ስርዓት ሁሉ እንደ ጥላ እንደነበረና አካሉን መያዝ ሲገባቸው ጥላው ላይ ስለቆዩ እነዚህ ሰዎች በተግባር ይሄንን ነገር እንዲረዱት የክርስቶስ ክህነት እንዳይክዱ የክርስቶስን ተግባሩና አገልግሎቱን እንዳይተዉ ወደዛ አይነት ነገር ተስበው እንዳይሄዱ በምጥ ነበር የሚነግራቸው እና ከእንዲህ አይነት ነገር ዛሬም እንድንወጣ ያስፈልጋል። ብዙ ሰዎች በቤተ ክርስቲያናችን ስርዓት መሰረት በብሉይ ኪዳን አይነት አምልኮ አስተሳሰብ ውስጥ ነው ያሉት እና ያ ደግሞ የባሰ ወደኋላ እንዲሄድ የሰውን ልጅ ያደርገዋል። የአዲስ ኪዳኑን አገልግሎት በተለይ በሰማይ ያለው አሁን ስለኛ ይታይ ዘንድ ገባ የተባለው በዛ ያለውን አገልግሎት ሰዎች በደንብ እንዲረዱት ጸሐፊው በምጥ ያስቀመጠው ነው የሚመስለው። ስለዚህ አሁን በአዲስ ኪዳን ያለን ሰዎች ሞር ይሄንን ነገር እንድንረዳው እንድናስተውለውም ጭምር የተጻፈ ነው ማለት ነው። እንግዲህ ባለፈው ቁጥር አራትና አምስትን አይተን ነበረ። በቁጥር አራትና አምስት ውስጥ ያለውን ከኛ የሚፈለገውን ነገር በዚህ ሰዓት ማለት በአዲስ ኪዳን ያለን ለእግዚአብሔር የምንሰጠው ወይም የምናመጣለት ወይም የምናደርግለት ስጦታ ትልቁ አሁን በክለሳውም ላይ እንደተባለው ትልቁ ምስጋና፣ ለእግዚአብሔር ክብር ምስጋና የምናቀርብለት ሰዎች ነን። ሰዎች የምስጋና ሰዎች ሲሆኑ ክፍተታቸው እያነሰ ይመጣል። ምክንያቱም የምታመሰግኑበትን ምስጢር ታውቁታላችኋል። ለምንድን ነው የማመሰግነው ብላችሁ ስታስቡት፣ እኔ በጣም ይገርማችኋል። አሁን ይሄ ሰሞኑ እንግዲህ የእርገት እንደገና የበዓለ ሃምሳ ሰሞን ነው አይደለ? የመንፈስ ቅዱስ መውረድ ሰሞን ነው፣ ያው በቤተክርስቲያናችን በዓል አከባበር ስርዓት አንጻር ማለት ነው። እና ይሄን ነገር ሳስበው በጣም ይገርማችኋል። እርገት ላይ ዝም ብዬ የሆነ ቁጭ ብዬ አስብ ነበር፣ እዛው ቤተ መቅደስ ውስጥ ቁጭ ብዬ በቃ ስለ እርገት እንግዲህ አበይት ከቤተ ክርስቲያናችን አበይት በዓላት አንዱ ነው አይደል? እርገት ግን ብዙ ጊዜ ግን ልክ እንደ ሌሎቹ አይከበርም። አይታችሁ እንደሆነ በእርግጥ አንዳንድ በዓላት ላይ አንዳንድ የክርስቶስ ራቱንም ይሄንን ነገር ሶስቱን አስለቀቀልኝ። ሶስቱ ለአንተ ይሁን። ምኑ ይሄ? እሺ፣ ሚዩት አድርጉት። ለማንኛው ወደ እኔ ጥያቄ መስሎኝ ነበር ዝም ያልኩት። ሚዩት አድርጉት እና ምንድን ነው አስብ ነበር ዝም ብዬ። ያው አረገ በስባት እየተባለ መዝሙር እየተዘመረ አረገ በስባት አረገ በልልታ የሚለውን ዝማሬ
እንዘምር ነበርና በቃ ከዝማሬ በኋላ ዝም ብዬ አስብ ነበርና ይሄ ሁሉ አረገ በስብሐት ልክ ሲባል የሆነ ጎሽ ጎሽ የምንለው አይነት ነገር ሆኖ ነው የተሰማኝ። እኔ ጎሽ አረገ፣ ጎሽ ወደ ላይ ወጣ፣ ጎሽ ከበረ የሚል ስሜት ስለተሰማኝ እኔ ነው የምላችሁና ቁጭ ብዬ ዝም ብዬ አስብ ነበርና እኔ የምለው ግን አልኩኝ አሁን ለመለኮት ወጣ ወረደ አረገ ምናምን የሚባልለት እርግጥ ይሄ ለመለኮት ነው ወይ ብዬ ዝም ብዬ ብቻዬን አስብ ጀመር እና መጽሐፉ የመለሰልኝም መልስ የተቀመጠውም በልቤ ለካ የኔን ስጋ ስለያዘ ነው፣ ለካ የእኛን ስጋ ስለያዘ ነው። አረገ ወጣ ወረደ የሚባልለት ተቀመጠ በቀኝ የሚባልለት ምክንያቱ ብዬ ሳስቀምጥ ምክንያቱ አሳመነኝ እና ምክንያቱ ምንድን ነበር? ክርስቶስ ከላይ ሲመጣ ወደ ምድር ሲወርድ ማለት መጀመሪያ ከመጀመሪያው በእመቤታችን ማኅፀን ሲጸነስ በእርግጥ ስጋ ከሰማይ መጥቶ ነው ወይ የተጸነሰው የሚለው ጥያቄ ውስጥ ገባውኝ። እንዳልሆነ መጽሐፍ ቅዱስ ነገረኝ። ስለዚህ የእሱ የሚወለደው ከመንፈስ ቅዱስ የሚወለደው ጊዜውን ጠብቆ እንደ ሰው ጊዜ ጊዜውን ጠብቆ የተወለደው ከማርያም ማኅፀን ነው። ሰው የሰውን ስጋ ለብሶ ሰውን ነስቶ ሰው የሆነው እዚህ ነው። መጀመሪያ ቃል ነበር አይደል እንዴ? በሰማይ ቃል ነው የሆነው። ያ ቃል ግን መጥቶ በማርያም ማኅፀን ስጋ ሆነ ይለናል አይደለ? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል ስጋ ሆነ። አሁን እዛ ቦታ ላይ ከሆነ ስጋ የሆነው እዚህ ከምድር ከሆነ የነሳው ከምድር የነሳውን ስጋ ነው ይዞ ያረገው። እግዚአብሔር ይመስገን። አይታችሁታል ወገኖች? ይህንን ሀሳብ ቁጭ ብላችሁ አሰላስላችሁ ታውቃላችሁ? የኔን ስጋ ይዞ ነው ያረገው። የእኔ ክብር ነው፣ የእሱ ክብር ያረገው፣ የእኔ አካል ነው። ይሄ ስሜት ተሰምቷቸዋል። ይሄ ስሜት ካልተሰማን ስለ እርገት አይገባንም። አንድ ሁለተኛ፣ ስለ ክርስቶስ የመጣበት ሀሳብና ዓላማ የሚገባኝ አይመስለኝም። ምክንያቱም መለኮት መለኮት ነው እንደምታውቁት፣ ለእሱ ምንም ነገር የሚያስፈልገው ነገር አይደለም። ግን ስለ እኔና ስለ እናንተ ነው ወደዚህ ምድር የመጣው። ስለዚህ አነሳው ይህንን አካል፣ ከፍ አረገው ይህንን አካል፣ ወደ ክብሩ አመጣው ይሄንን አካል እና ቁጭ ብዬ ያንን ሳስብ ለካ አሁን በሰማይ ነው ያለሁት ነው ያልኩት። በቃ እኔ ራሴን በሰማይ እንዳለሁ አድርጌ ያስቀመጥኩት። በሰማይ ሆናችሁ ስታስቡት የምድር ክብር ሁሉ እንድትንቁት ያደርጋችኋል። በሰማይ ሆናችሁ ስታስቡት እንዴት ብላችሁ ስጋችሁ እንደ ኃጢአት ለማድረግ ትነሳሳላችሁ? ስለዚህ ምንድን ነው የሚያደርጋችሁ? ክብሩን እየጠበቃችሁ እንድትኖሩ ያደርጋችኋል። ያ ነገር ሲገባን ማለት ነው። ስለዚህ አሁን ሰማይ ላይ ሆነ ስለ ምድራዊ ነገር ማሰብ በጣም አሳዛኝ ነው። ይሄ ነው አሁን የዕብራውያን ጸሐፊ ምጥ ከክርስቶስ በጣም ወደኋላ ስላሉ ጥላ ላይ ስላሉ አካሉ ላይ እንዲሆኑ በብዙ ነገር ሲነግራቸው ነው የምንሰማው። ከአሮን ነው እንደምታውቁት፣ የአሮን ልጆች እንደ ሙሴ ሕግ ተሾሞ የሚያገለግሉ ሰው የተባሉ ካህናት ናቸው። ለሰማያዊ ነገር ምንድን ናቸው? ምሳሌና ጥላ በመሆን አገልግሏል። ይሄ ሀቅ ነው። እንደምታውቁት ሙሴ በዛ በተራራ ላይ በተገለጠለት ምሳሌ አይነት አድርጎ እንዲሰራ ለሙሴ በተሰጠው መሰረት ነው ያ እዛ ዘጸአት 25 ላይ የምናየው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመምጣቱ የሰማያዊ ነገሮች ምሳሌና ጥላ ሆኖ የኖረው ሁሉ ዓላማውን አጠናቋል። አሁን በምድር ላይ የምናደርጋቸው አምልኮ፣ ቤተ መቅደስና የምትሉት ነገር የምንለው ነገር
ሰማያዊውን ነገር ለሰማያዊ ነገር ጥላና ምሳሌ እንጂ ራሱ አይደለም። አካሉ ራሱ ሰማያዊውን ሆነን ልናመልከው እኮ ነው ወገኖች። እቺ ምድር ተጠቅልላ ስትሄድ በቃ በሰማይ ሆነን ልናመልከው እኮ ነው። ስለዚህ ሰው ዲፔንድ አይሆንም ምድር ላይ። ለምን ይጣላል? ለምን ገፋኸኝ ይባላል። ይሄ እኔ ቆሜ የማስቀድስበት ቦታ ነው፣ ለምን ዞር በል ይባላል። አሉ እንደዛ አይነት ሰዎች፣ ቦታቸው እንዲነካ የማይፈልጉ ገና ምድር ላይ ነና፣ ገና ምድር ላይ ነን። እግዚአብሔር ለሁላችንም በእውነት ልቦና ይስጠን እና የአይሁድ ካህን በሰው እጅ በተሰራ መቅደስ አገልግሏል። በኢየሩሳሌም የነበረው ታላቁ ቤተ መቅደስ የጥንት አይሁዳውያን የመጀመሪያው መቅደስ በሲና በረሃ ትዝ ይላቸዋል። ያው መቼም ያቺ ድንኳን ትተከላለች፣ ትሰበሰባለች፣ ትተከላለች፣ ትሰበሰባለች። እግዚአብሔር በተራራው ላይ እንደተገለጠልህ አይነት ሁሉን ነገር በጥንቃቄ አድርግ በማለት ሙሴን አዞስ ነበር። ያ ማለት ምንድነው? በሰማያዊ መቅደስ ምሳሌ አይነት ማለት ነው። ዘጸአት 25:40 አንብቡት። የዚህ ዓለም አኗኗር ወይም ደግሞ የዚህ ዓለም ሰዎች የሚያዩዋቸውና የሚዳስሷቸውን ነገሮች ብቻ እውነተኛ እንደሆነ ያስባሉ። የምታየው ነገርን ነው በቃ እንዲገባ የምትፈልገው፣ እንድትኖርበት የምትፈልገው፣ በመዳሰስ በመጨበጥ የምንኖርበትን ነገር ነው የሰው ልጅ የሚፈልገው። መንፈሳዊ ሰው ግን ቆሮንቶስ እንደሚናገረው መንፈሳዊ ሰው ይህን ዓለም እንደሚያልፍ ያውቃል። ስለዚህ አሁን የኔና የእናንተ አስተሳሰብ ያለው ሰማይ ላይ መሆን አለበት። ምክንያቱም በክብራችን በክርስቶስ ውስጥ ለምን እዛ ዮሐንስ ወንጌል ምዕራፍ 12 አካባቢ ትዝ ይላችኋል፣ እኔ ከፍ ባልኩ ጊዜ ሁሉም ወደ እኔ እስባለሁ አይደለም የሚለው። እኔ ከፍ ባልኩ ጊዜ ሁሉም ወደ እኔ እስባለሁ። ከፍ ያልኩ ጊዜ ማለቱ ሳርግ ማለቱ አይደለም። ከፍ ማለት በከፍታ በቀራንዮ የተሰቀለውን ነው። እኔ በተሰቀልኩ ጊዜ ሁሉን ወደ እኔ ከፍ አደርጋለሁ፣ ሁሉን ወደ እኔ ያመጣለሁ። ውጪስ ከሞቴ ጋር ትተባበራላችሁ። ሰው ከሞቱ ጋር ከተባበረ ከትንሣኤው ጋር ይተባበራል። አሁን ልብ አድርጉ፣ ክርስቶስ በስጋ ተዋህዶ የሆነ ሁሉ እኛ ያለንበት ስለሆነ ማለት ነው። ኧረ ይሄ ስሜት ይሰማን ወገኖች፣ እኔ ያለሁበት ነው በሉ እስኪ። በቃ ነገሮች ሁሉ ክርስቶስ የተዋረደበት ሰዎች ፍጡር ብለው ያሉበት እነዚህ ሁሉ ነገሮች ሁሉ ስለ እኔ ብሎ እኮ ነው። እኔ ያለሁበት እኮ ስለሆነ ነው። በቃ እኔ ይወላችሁ እኔ ስላለሁ እኮ ነው ይሄ ሰውዬ የሚያወራው። አያችሁ፣ እሱ ደግሞ በመለኮቱ የተዋህዶውን ስጋ ስለሚያከብር ያከብራቸዋል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እኛ ያለንበት ነው፣ የእኛ ስሜት ነው ሊሰማን የሚገባው፣ የእኛ ስሜት መሆን አለበት። ስለዚህ ከእሱ ጋር ከተሰቀልን ከእርሱ ጋር ከሞት ከእሱ ጋር እንነሳለን። ዛ ሮሜ 6 ላይ የሚናገረው ከተነሳን የተነሳ ነው። በክርስቶስ ስጋ ውስጥ ያመንን እኛ፣ በሞቱ የተባበርን እኛ፣ ልጆች የሆንን እኛ ውችስ ቦርን አጌን የሆን ነው። በጥምቀት የእግዚአብሔር ልጆች እንድንሆን ነው አይደል? ሞተን ማለት ነው። በእምነት ነው የሚታየው። ስለዚህ ያ ስጋ ከፍ አለ ማለት ነው። ሲያርግ ያ ስጋ ምን አለ? ከፍ አለ። እግዚአብሔር ይመስገን። ስለዚህ እውነተኛ መንፈሳዊውን ነገር ዘላለማዊ መሆኑን ክርስቲያኑ ይረዳል። የዕብራውያን ጸሐፊ በአይሁዳውያን የተሰራው መቅደስ በጌታችን በኢየሱስ ክርስቶስ የተሰራው ሰማያዊ መቅደስ ምሳሌና ጥላ ነው በማለት የሚነግረው ለዚህ ነው። ለዚህ ሁሉ ነገር ምንድን ነው አለ? ጥላ ነው ነው ያለ። እሺ ወደ ቁጥር 6 እንሄዳለን። ምክንያቱም
ሙሴን ያስጠነቅቀው ይኸውን ሁሉ በተራራው እንደተገለጠ ለምሳሌ ሆኖ ሁሉን ታደርግ ዘንድ ተጠንቀቅ ብሎት የነበረው ያው በዘጸአት 25 ቁጥር 40 ላይ ያለውን ሀሳብ አምጥቶ ነው እዚህ ጋር የሚናገረን። ቁጥር ስድስት ጋር እንገባለን። ከቁጥር ስድስት እስከ ዘጠኝ እስኪ ለማየት እንሞክራለን ካለን ሰዓት ምን ይላል? አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝተዋል። እደግመዋለሁ። አሁን ግን በሚሻል ተስፋ፣ አሁን የሚሻል የሚለውን ነገር በደንብ ቁጠሩልኝ ፕሊዝ። የሚሻል ብሎ የሚገልጣቸውን ነገር በደንብ አስተውሉልኝ። አሁን ግን በሚሻል ተስፋ ቃል በተመሰረተ አለ። ተስፋ ቃል በተመሰረተ የመጀመሪያው ነው። አሁን ግን በሚሻል ተስፋ ቃል በተመሰረተ አንድ፣ በሚሻል ኪዳን ሁለት። ተመልከቱ፣ በሚሻል ኪዳን። ይሄ የሚሻል ኪዳን ምንድን ነው ያለው? ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ አለ የሚሻል አገልግሎት አግኝተዋልና። እስኪ እነዚህን ሶስቱን ነገሮች ቁጠሩልኝ። የሚሻል የተባሉን ነገሮች ምንድን ናቸው? የተስፋ ቃል፣ የተመሰረተው የተስፋ ቃል። ሁለተኛ መካከለኛ በሆነው፣ ምክንያቱም በሚሻል ኪዳን አይደለ? ይሄ ኪዳን መካከለኛ የሆነው ኪዳን የሚሻል ምን? አገልግሎት። የሚሻል አገልግሎት። እግዚአብሔር ይመስገን። ይሄንን እስኪ አንዴ እስከ ቁጥር ዘጠኝ ድረስ ላንብበውና ምክንያቱም አንድ ሀሳብ የተያያዘልኝ ሀሳብ ስላለ እሱን ለመግለጥ ብዬ ነው። ግን እያንዳንዱን ቁጥሮች እናያቸዋለን። ፊተኛው አለ፣ ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበረ። ፊተኛው ምንድን አለው ማለት ነው? ነቀፌታ አለው ማለት ነው። ስለዚህ ፊተኛው ለሁለተኛው፣ ምክንያቱም ፊተኛው ኪዳን ነቀፋ ስላለው ማለት ነው፣ ለሁለተኛው ስፍራ ባልተፈለገለት ነበር፣ እነርሱን እየነቀፈ ይላቸዋልና አለ። እነርሱን ምን እያለ? እየነቀፈ ይላቸዋልና። እየነቀፈ የሚላቸው ነገር ምንድን ነው? እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል። በነገራችን ላይ ይሄ ቃል የተጻፈው ኤርሚያስ ላይ ነው። ትንቢተ ኤርሚያስን ወደ ምዕራፍ 31 አካባቢ ልታገኙ ትችላላችሁ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን ቢያስሁበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። የሚገርም ነገር። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰማይ እጅግ የላቀ አገልግሎት፣ እጅግ ከአእምሮ በላይ የሆነ አገልግሎት፣ ከአእምሮ ሰዎች ሊረዱት ከሚችሉት በላይ ያለው አገልግሎት፣ ያንን አገልግሎት ከማከናወኑ ሌላ በተሻሉ ተስፋዎች ነው። በተሻሉ ተስፋዎች ላይ ምን ሆነዋል ማለት ነው? ለተመሰረተ ይላል፣ ለተሻለው ኪዳን ተስፋ አለ፣ ኪዳን አለ። ምን ማለት ነው? ሌዋውያን ካህናት በብሉይ ኪዳን በአይሁድና በእግዚአብሔር መካከል ለነበረው ውል ምኖች ነበሩ? መካከለኞች ነበሩ። በእግዚአብሔርና በሕዝቡ ወይም ደግሞ በአይሁድና በእግዚአብሔር መካከል ለነበረ ውል አለ። ይሄ በተሰጣቸው ሕግ መሰረት እነዚህ ሰዎች የሌዋውያን ካህናት መካከለኛ እንደመሆን ወይም ደግሞ መካከለኞች ሆነው ነበር። ልክ እንደዛው በአዲስ ኪዳንም በሰውና በእግዚአብሔር መካከል የቆመ አንድ ብቻ የሆነ መካከለኛ አለ።
እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ አንደኛ ጢሞቴዎስ ምዕራፍ ሁለት ቁጥር አምስት ላይ ቁልጭ አድርጎ ያሳየናል። እሱን አንድ ጊዜ እናውጣው፣ አውጥተን እናንብበው። ምክንያቱም እያነጻጸርን መምጣት ስላለብን ነው። ያወጣልኝ ካለ ያንብብልኝ። አንደኛ ጢሞቴዎስ ምዕራፍ ሁለት ቁጥር አምስት እሺ፣ አንደኛ ጢሞቴዎስ ምዕራፍ ሁለት ቁጥር አምስት አይደል ቀሲስ? ወሽ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ሊቀጥል እግዚአብሔር ይስጥልን፣ ቃልዎት ያሰማልን። አሜን። እርሱም ሰው የሆነው ጌታችን ኢየሱስ ክርስቶስ ነው፣ በእግዚአብሔርና በሰው መካከል። አሁን ልብ አድርጎ በደንብ አስተውሉ። ሌዋውያኑ በእግዚአብሔርና በሰው መካከል ነበሩ። በእግዚአብሔርና በሰው መካከል ሲሆኑ ግን አገልግሎቱ ነቀፌታ ነበረው። ለምንድን ነው ነቀፌታ የሌለው የነበረው ያላችሁኝ እንደሆነ ሰው ብቻ ስለነበሩ ዊችስ በኃጢአት የወደቀው ማንነት ላይ ስለነበሩ። ስለዚህ የመለኮትን ሐሳብ የመለኮትን ሁኔታ የተረዱ አይደሉም። ስለዚህ የሚያገለግሉት በሰው ሰውኛ ሕይወትና አእምሮ ውስጥ ስለሆነ የእግዚአብሔርን ሐሳብ ሊካፈሉ አልቻሉም። ለምን? የመጀመሪያው ሰው ከእግዚአብሔር ሐሳብ ወጥቷል። በወጣ ሐሳብ ውስጥ ያሉ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ግን ስትመጡ ፍጹም አምላክ ፍጹም ሰው ነው። ስለዚህ መለኮትን ይዟል፣ ሰውነትን ይዟል። የመለኮትን ጸባይ ያውቃል፣ የሰውን ጸባይ ያውቃል። ስለዚህ ለማስታረቅ በጣም በጣም ስፔሻል ነው ማለት ነው። ፐርፌክት ነው። የመለኮትን ሐሳብ ያውቃል፣ የሰውን ሐሳብ ያውቃል። የሰውን ድካም በጣም አድርጎ ያውቃል መለኮት። ሁልጊዜ አንድ የምናገረው ምሳሌ አለ። አሁንም ብናገረው በጣም ደስ ይለኛል። አባቶቻችን ሲሉ የሰማሁት አብ አልሰጠኝ ብዬ ምን ነው መናደዴ፣ ለወልድ አልነግርም ወይ ለስጋ ዘመዴ ይላሉ። አሁን ለስጋ ዘመዴ የሚለው ሐሳብ እንግዲህ ተመልከቱ፣ ያውቃል፣ የስጋን ድካም ያውቃል፣ የስጋን ሁኔታ ያውቃል። ስለሚያውቅ ይረዳልኛል እያሉ ነው እንጂ ከመለኮት ጋር ለይተውት አይደለም። ይረዳልኛል። በፍጹም አካል ሰው የሆነው ከሶስቱ አካል አንዱ አካል ሰው የሆነው እግዚአብሔር ወልድ የሰውን ስጋ ስለተዋረ ይገባዋል፣ ያውቀዋል፣ ስሜቱ ይሰማዋል። ስለዚህ ለሱ ብነግረው ይሻለኛል። ዊችዝ ምንድን ነው? ለመካከለኛ ፐርፌክት ነው። እንደ አዳም እንደወደቀው ሰው ወይም ደግሞ እንደ ሌዋውያን የሰውን ሐሳብ ብቻ ይዞ የመጣ አይደለም። የመለኮት ሐሳብን ምን ያደረገ ነው? የተካፈለ ነው። ክብር ለእግዚአብሔር ይሁን። እንኳን እሱ እኛ በእርሱ የምናምን እንኳን ከመለኮት ተካፋዮች ተብለናል። ክብር ለእግዚአብሔር ይሁን እና ይሄ ቀላል ነገር አይደለም። በእግዚአብሔር የተሰጠን ነገር ቀላል ነገር አይደለም። ስለዚህ ምንድን ነው? የአሮን ልጆች መካከለኞች ሆነው የህዝቡን መባ ለእግዚአብሔር የእግዚአብሔርን ተስፋ ደግሞ ለህዝቡ ከሰው መባውን ይዘው ይመጣሉ። ከእግዚአብሔር ደግሞ ተስፋውን ይዘው ለሰው ይመጣሉ። ጌታችን ኢየሱስ ክርስቶስን አሁን እያነጻጸር ነው። ልብ አድርጉ፣ ምንድን ነው ያለው? አሁን ግን በሚሻል ተስፋ ቃል በተመሰረተ አለ። የመጀመሪያው ተስፋ ቃል የተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደገና የሚሻል አገልግሎት ያለውን ነገር ነው እያየ ነው ያለ ነው። ስለዚህ ምንድን ነው? ስለ ተስፋው የእግዚአብሔርን ተስፋ ይዘው እንደሚመጡ፣ ከእግዚአብሔር ተስፋ ይዘው እንደሚመጡ፣ ከሰው መባን ይዘው እንደሚሄዱ፣ ከእግዚአብሔር ተስፋን ይዘው እንደሚመጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን መስዋዕት አድርጎ በማቅረብ የአዲስ ኪዳን መካከለኛ ሆኖ የህዝቡን ምስጋና ወደ እግዚአብሔር ባለፈው ምስጋና ነው የምናቀርብለት ብያቸዋለሁ አይደለ? የህዝቡን ምስጋና ወደ እግዚአብሔር፣ የእግዚአብሔርን በረከት ወደ ህዝቡ እንዲፈስ በማድረግ ያገለግላል። ምን ማለት ነው?
ተዋህዶ እንዳይረሳ ቅዳሴያችን ላይ አኩቴተ ቁርባን ዘአበዊነ ሐዋርያት ሲጀምር ናኩተከ እግዚኦ በፍቁር ወልድከ ብሎ ነው። አቤቱ በተወደደ ልጅህ እናመሰግንሃለን። ኩችስ ምን ማለት ነው? ምስጋና የሚፈስበት በእግዚአብሔር ፊት ደስ የሚያሰኝ ደስ የሚያሰኝ ባለፈው ከሮቤል ጋር ይሁን ማን ነው ብቻ ጠይቃችሁ ተነጋግረናል። ሞር እግዚአብሔር ደስ የሚሰኝበት ነገር፣ ሞር መስዋዕት ብሎ ያስቀመጠው ነገር፣ እነዚህ ነገሮች ከምስጋና ከጸሎት ጋር እንደገና ከሰዎች ጋር ያለንን ነገር እግዚአብሔር በጣም ያጠብቀዋል ብለናል። ለምን? ክርስቶስ ራሱን ኢምፓርት ስላደረገ ለሰዎች። ስለዚህ አሁን ምንድን ነው የሚሆነው? ምስጋና እናቀርብለታለን። በክርስቶስ ስም የምናቀርበው ምስጋና በእግዚአብሔር ፊት በጣም ደስ የሚያሰኝ ነው ወገኖች። ለምን? ምክንያቱም እሱን ደስ ያሰኘው ወልድ የምወደው ልጄ እሱ ነው፣ እሱን ስሙት እንዳለ ደስ ይለዋል። የዳነውም በእሱ ነው። እኛን አይቶ አይደለም፣ አብ ልጁን አይቶ ነው እንጂ ምሕረት ያደረገልን። አብ የወደደን አባት እንዲሆን እኛም ልጆች እንድንሆን የሆን ነው እኮ ክርስቶስ በመካከል ገብቶ ነው እኮ። እናንተ ምን ሆናችኋል? ይሄ እኮ ወዳጅ ለዘላለም ሊረሳ ሊጣል በምንም ሊለወጥ እኮ የሚገባው ወዳጅ አይደለም። የክርስቶስን ወዳጅነት የለወጥን የቀየርን ወይም ደግሞ የደበልን ጊዜ ነው ምን ከስረው ወገኖቼ። እንደሱ ያለ ወዳጅ አናገኝም። እኛን የመሰለ እኛን የተዋጀ ኃጢአተኞችን የወደደ እንዲህ አይነት ነው የሚያስፈልገን። ይሄ እግዚአብሔር በረከት። እስኪ ከዚህ ከቁጥር ስድስት ያሉትን ሀሳቦች እስከ ቁጥር 13 ያለውን ሀሳቦች ስትመለከቱት በዚሁ ቦታ ላይ እንዲህ አይነቱን ሀሳብ ነው ሞር ወደ እኛ እንዲፈስ የሚያደርግልን። አሁን የተገለጡት እስከ ቁጥር 13 ከመጨረሻው ስታዩት አዲሱ በማለት ፊተኛውን አስረጅቷል። አሮጌና ውራጅ የሆነውን ሊጠፋ ቀርቧል እስከሚለው እስከ ቁጥር 13 በኤርሚያስ የተጻፈው እነዛን ሁሉ የሚናገራቸው ነገሮች የሚናገራቸው አሁን የተነጋገርነውን ነገር የሚናገራቸው ነገሮች ናቸው። ምስጋናችን ወደ እግዚአብሔር አያችሁ። አሁን አድራሽ አይደለም፣ ምስጋና አመስግኗል ብሎ አድራሽ አይደለም። መካከለኛ ሆኖ ልክ እንደ ቅዱሳኑ አድራሽ አይደለም እሱ። ነገር ግን በተወደደ ልጅ እናመሰግንሃለን ስንለው እየደረሰ ነው፣ አድራሽ እየሆነ ነው። ገባችሁ? ይሄ መንፈሳዊ እምነት ነው። መንፈሳዊነትን ይጠይቃል። በውስጣችን እግዚአብሔር በሚወደው ነገር ወደ እርሱ ስለቀረብን የእግዚአብሔር ወዳጆች የሆን ነው በክርስቶስ ደም በእኛ ደም። እሺ፣ ይሄን አለ። ሁለተኛው ኪዳን ነው። ኪዳን ነው፣ በሚሻል ኪዳን ነው የተባለው። ኪዳን ሁለት ወገኖች የሚግባቡበት እርስ በርስ ህብረት የሚያደርጉበት ውል የሚገልጥ እደግመዋለሁ፣ ሁለት ወገኖች የሚግባቡበት እርስ በርስ ህብረት የሚያደርጉበት ውል በኪዳን የተሳሰረ። ስለዚህ ነው ቅድም ያነበብነው ክፍል ውስጥ በሰውና በእግዚአብሔር መካከል ብሎ ያስቀመጠው። እንግዲህ ቅዱሳን መጻሕፍት ሁሉ በዚህ በሰውና በእግዚአብሔር መካከል ስላሉ ስለ ሁለቱ ታላላቅ ኪዳናት ማለትም ስለ አሮጌውና ስለ አዲሱ ኪዳን ዊችስ ብሉይ ኪዳንና አዲስ ኪዳን ማለት ስለ ወይም በሌላ አነጋገር ስለ ህግ ኪዳንና ስለ ጸጋ ኪዳን ማለት በብሉይ ኪዳን ያለ ውል ወይም ኪዳን የተመሰረተው በብሉይ ኪዳን ወይም በህግ ነው። በአዲስ ኪዳን ያለው ውል የተመሰረተው
በአዲስ ኪዳን ወይም ደግሞ በጸጋ ኪዳን ነው። ይሄ ቅዱሳን መጽሐፍት ሁሉ የምናገሩት ነው። አሮጌውም ሆነ አዲሱ ኪዳን ሁለቱም እግዚአብሔር በምድር ያሉ ሰዎችን ለመባረክ የሚችልበትን ውል የሚናገሩ ናቸው። ብሉይ ኪዳንም አዲስ ኪዳን የተሰጡት ከእግዚአብሔር ናቸው። ሰው የመሰረታቸው አይደሉም። ስለዚህ ሰው ከእግዚአብሔር ጋር እንዲገናኝበት እግዚአብሔር ለሰው ልጅ የሰጠው ኪዳኖች ናቸው። በሁለቱ ኪዳናት መካከል ያለው ታላቅ ልዩነት በአሮጌው ኪዳን ውል ውስጥ ተስፋ የተሰጠበት የሚያደርገው ወይም ደግሞ በረከት የተመሰረተው ሰው በግሉ የራሱን ድርሻ በአግባቡ ለመወጣት በሚያደርገው ጥረት ላይ የተመሰረተ ነው። እደግመዋለሁ። የመጀመሪያው ኪዳን ወይም ብሉይ ኪዳን ወይም አሮጌው ኪዳን ይሉታል በሌላ አነጋገር which is አዲስ ስላለ ማለት ነው። ተስፋ ተሰጥቷል፣ ግን ተስፋ የተሰጠው በረከቱ የተመሰረተው ሰው በግሉ የራሱን ድርሻ በአግባብ ለመወጣት በሚያደርገው ጥረት ላይ የተመሰረተ ነው። የሁለተኛው ኪዳን ግን በረከቱን የሚያገኘው ያለ አንዳች ገደብ ሊሚት ሳይኖረው እግዚአብሔር በሰጠው ተስፋ ላይ ተመስርቶ ነው። እግዚአብሔር የሰጠው ተስፋ አለ። ለአዲስ ኪዳን ሊመጣ ስላለው ነገር እግዚአብሔር በብሉይ ኪዳን የገለጠው ለነቢያቱ የተናገረው በጣም ብዙ ቦታ ላይ የገለጠው ነገር አለ። እግዚአብሔር ከሕዝቡ ጋር እንዴት ውል እንደሚገባ በመጨረሻ። ስለዚህ በዚህ ተስፋ ላይ የተመሰረተ ነው። ምን ማለት ነው? ይህ ማለት የመጀመሪያው ኪዳን የቆመው እናንተም አድርጎ እኔም አደርጋለሁ በሚል የሕግ መርህ ነው። እናንተ አድርጎ ይህን አድርጎ ይህን ካላደረጋችሁ እንደዚህ ትሆናላችሁ በሚል የሕግ መርህ ላይ የተመሰረተ ነው። አዲሱ ኪዳን ግን እግዚአብሔር እኔ እንዲያው ራሴ አደርገዋለሁ፣ በቃ ከእናንተ ምንም ጠብቄ ያረካችሁኝ ነገር የለም፣ ጠብቄ አዳምን መልስ የመለሳችሁም የላችሁም፣ ሕጉን ሰጠኋችሁ፣ ሕጉንም ልትፈጽሙ አልቻላችሁም፣ ሕጉም ነፃ አላወጣችሁም፣ ቆዝማችሁ እየተፈረደባችሁ አላችሁ እስካሁን ድረስ። ስለዚህ እኔ አደርጓለሁ የሚል መርህ ነው። እግዚአብሔር ይመስገን። እንዴት አይነት ዕዳ ቀሎልናል! የጸጋ መንፈስ ተብሎ ይጠራል። ይሄ እንዲያው በጸጋው ይድናሉ። እንዲያው ነው። እንደው ይህን ስታደርጉ ነው የምትድኑት አይደለም። እንዲያው በጸጋው ይድናሉ። በሩ ከተከፈተልህ አንተ በዛ ህይወት መኖር ይጠበቅብሃል። በዛ ህይወት ካልኖር ከአሁንም አትታወቅም። ድኛለሁ ብለህ አጣምረህ ከተቀመጥክ አትታወቅም። ምክንያቱም የሚኖር መንፈስ፣ የሚኖር ህይወት፣ የሚኖር እምነት ነው። እምነት እያደገ የሚመጣ ነው፣ የሚሞት አይደለም። ስለዚህ የሚኖር እምነት በውስጣችን ጸጋው ያለ ልክ አፍስሶታል። ስለዚህ ከፍ ባለው ጸጋው እንደ አዲስ ኪዳን ውል ምዕመን ሁሉ የሚባረክበት የጽድቅ መሰረት ተጥሏል። ክብር ለእግዚአብሔር ይሁን። ይሄ የጽድቅ መሰረት የተጣለው በቄስ አበበ አይደለም፣ በነ እገሌ አይደለም፣ በጳጳስ እገሌ አይደለም፣ በፓትርያርክ እገሌ አይደለም፣ በአዳም አይደለም፣ በአብርሃም አይደለም፣ በይስሐቅ አይደለም፣ በያዕቆብ አይደለም። የእግዚአብሔር ልጅ በሆነው ስጋና ደምን በተካፈለው መለኮት በተዋሃደው በእግዚአብሔር ልጅ በኢየሱስ ክርስቶስ ጽድቅ ላይ የተመሰረተ ነው። እግዚአብሔር ይመስገን። አሁን ይህንን ጽድቅ ማንም ሊቀማው አይችልም፣ ማንም ሊወስደው አይችልም። ይሄ ውል የጠነከረ ውል ነው ወገኖች፣ የአዲስ ኪዳኑ ውል የጠነከረ ውል። በዚህ ጽድቅ ውስጥ ካልሆነ ሰዎች ሊታዩ በእግዚአብሔር ፊት አይችልም። የእግዚአብሔርን ጽድቅ የሚገልጥ ልብ አድርጉ። ትዝ ይላችኋል በዛ በኦሪት ዘጸአት
ውስጥ ሲገልጥ ምን ይላል? አንድ ስፍራ እስራኤል አክቹዋሊ እንዳለ ራሱ ዘጸአት ራሱ ሀሳቡን የሚገልጠው በዛ ዙሪያ ነው። እስራኤላውያንን እግዚአብሔር ስርዓትን በተከተለ መንገድ ከእግዚአብሔር ጋር ቃል ኪዳን የተገባበት ትልቅ የሆነ መግለጫ ወይም ደግሞ ሕግ የምናይበት ክፍል ነው። ሕዝቡ ድምፁን ቢሰሙና ለትእዛዙ ቢታዘዙ እግዚአብሔር ሊባርካቸው እንደወሰነ ይናገረናል አይደል? በቃ ቢታዘዙ ይባረካሉ። ስለዚህ ህዝቡም በተራቸው የራሳቸውን ድርሻ እንደሚፈጽሙ በመወሰን ሁሉም አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ሲሉ ትዝ ይላቸዋል። እዛ አንድ ጊዜ እናንብበው እስኪ፣ ዘጸአትን እስኪ አውጡልኝ አንዴ። ዘጸአት 19 ላይ እስኪ እናውጣው። ዘጸአት 19 ኮሽ የሚያነብልኝ ሰው ቶሎ ያንብብልኝ። ዘጸአት 19 ቁጥር ከአምስት እስከ ስምንት እስኪ እናንብበው። እሺ ላንብበው። እሺ የኔ ጌታ። በጌታ በኢየሱስ ክርስቶስ ስም እባርካለሁ። ዘጸአት 19:5 አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ሙሴም መጣ፣ የሕዝቡን ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ። ሕዝቡ ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ሙሴም የህዝቡን ቃል ወደ እግዚአብሔር አደረሰ። ቃልዎት ያሰማልን። እግዚአብሔር ይስጥልን የእኔ ጌታ። ህዝቡም አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን። ስለዚህ አሁን በእግዚአብሔርና በህዝቡ መካከል አንድ ኪዳን ተደረገ። በእናደርጋለን፣ በአድርጉና በእናደርጋለን። ወደ አዲስ ኪዳን ስትመጡ ክርስቶስ መካከለኛ ሲሆን፣ እንግዲህ መካከለኛ የሆኑት አሁን የሌዋውያን ካህናት ናቸው። ሙሴ በዚህ ቦታ ላይ መካከለኛ ሆኖ መጥቷል። ምንም እንኳን ካህን ባይሆንም የህዝቡን የሽማግሌዎቹን ጠርቶ የህዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ አለ። ስለዚህ አሁን እነዚህ ሰዎች ከእግዚአብሔር ጋር በዚህ ነገር እንደታተሙ በአዲስ ኪዳኑ ላይ ስትመጡ የታተሙበት ወይም ደግሞ አዲስ ኪዳን የታተመበት ወይም ደግሞ እግዚአብሔርና አዲስ ሆነው የተወለዱት በክርስቶስ አዲስ ሆነው የተወለዱት የታተሙበት ነገር የተለየ ነው። ይሄ የታተሙበት ነገር የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ነው። ታተመ በቀራንዮ ራሱን ሰጥቶ የሰው ልጆችና እግዚአብሔርን ካስታረቀ በኋላ አዲስ ኪዳን ውል በጌታችን በመድኃኒታችን በኢየሱስ ክርስቶስ ተመሰረተ። ይሄ እስከ መጨረሻው ላይ ጥላቸው የታተመ ነው። ለቤዛ ቀን የታተማችሁበት ይለዋል ኤፌሶን ምዕራፍ 4 ቁጥር 30 ቅዱስን እግዚአብሔርን ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዙ። የታተምንበት ውል የተመሰረተበት ስለሆነ በብሉይ ኪዳን ሕዝበ እስራኤል ከእግዚአብሔር ጋር በሕግ ላይ የተመሰረተ አፋዊ ግንኙነት ነበር። ሕጉን ቢጠብቁ በምድር ላይ የሕይወትን በረከት ወይም ተስፋውን የተገባላቸው ተስፋ ይሄን ያገኛሉ። ህጉን ቢተላለፉ ግን የተረገሙ ይሆናሉ ነው የሚለው። በረከቱ ሙሉ ለሙሉ የተመሰረተው ሰው ድርሻውን ለመወጣት በሚሰራው ስራ ላይ ነው። ብሉይ ኪዳን
ካልሰራ አይሆን፣ ኪዳኑ አይሰራም። ወገኖቼ ለዚህ ነገር ምጥ አለብኝ። ይሄን ነገር በደንብ አብራርቼ መግለጽ እፈልጋለሁ። ሰዓታችን እየሄደ ነው። ሀሳቦችን፣ ጥቅሶችን ልስጣችሁና እያነበባችሁ ቆዩኝና ይሄንን ክፍል በደንብ መግለጥ እፈልጋለሁ። ምክንያቱም በጣም ሊገባን ይገባል። እውነቴን ነው የምላችሁ፣ በጣም ሊገባን ይገባል። ልክ የዕብራውያን ጸሐፊ በምጥ እንደሚያገለግለው እኔም እናንተ ጋር ለመድረስ አይ ነው ልትረዱ ትችላላችሁ። ግን በጣም ምጥ አለብኝ። ለምን መሰላችሁ? እስካሁን ድረስ በምድር በሆነው ስርዓት ተይዘው ታስረው የሚኖሩ ሰዎች አሉ። አምልኮን የሚፈጽሙት፣ እምነትን የሚፈጽሙት፣ ኑሯቸውን የሚፈጽሙት ከሚያዩት ነገር አንጻር እየሆነ ግን ከምናየው አንጻር ሳይሆን ከመንፈሳዊ ነገር ጋር ቢሆን መልካም ነው። መንፈሳዊ ነገር ከታየን ሁሉ ነገር ይቀለናል። ግን እንደዛ አይደለም። በእውቀት ካወቅነው፣ እውቀት ከገለጠልን፣ ለአእምሮ ከተረዳ ነው እንጂ ለልባችን፣ ለውስጥ ማንነታችን በመንፈሳዊ ህይወት ለተረዳ ነው ነገር አይደለም። ምክንያቱም ማንኛውም ሰው በእውቀት መኖር ስለሚችል ማለት ነው። ስለዚህ የወደቀውን ሰው የእግዚአብሔርን የተቀደሰውን ሕግ ለመጠበቅ ስላልቻለ ምን ያህል የመጀመሪያው ኪዳን ደካማ እንደሆነ በአድርግና ባታድርግ የተመሰረተ ነው። በቃ ይሄ ነው ውሉ። ብታደርጉ የምድርን በረከት ትበላላችሁ፣ ሰይፍ ይበላችኋል ባታደርጉ የተባለበት። ስለዚህ በአድርግና ባታድርግ ላይ ኪዳን የተመሰረተ ስለሆነ አልሆነም። ስለዚህ ነው ደካማ የምንለው። አልሆነም፣ ሊሆን አልቻለም። ለዚህ ነው የተሻለው ነገር የፊተኛው ነገር የተሻለ ቢሆን ቀጥሎ ያለው ባልመጣ ነበር የተባለ። ስለዚህ እሱን በደንብ ማብራራት ስላለብኝ ነው። እንቀጥለዋለን። እዚች ጋር እናቆምና እንቀጥላለን በሚቀጥለው። ጥያቄ ካላችሁ እቀበላለሁ፣ ከሌላችሁ ግን ይህንን ፖይንት በደንብ እያዙልኝ። ከዚህ ቦታ ላይ ተነስተን ነው የምንነጋገረው። ምልክት እኔ ማድረግበታለሁ እዚሁ በቁጥር 4:6-9 ባለው ሀሳብ ውስጥ ነው እየተነጋገርን ያለ ነው። በሪቫይዝ መልክ ጀምረ ነው እንቀጥለዋለን። ይህንን ሀሳብ እንድትይዙልኝ ግን የምፈልገው ለማንኛውም እያነበባችሁ እንድትቆዩኝ የምፈልገው አለ። የሐዋርያት ስራ ይቅርታ፣ እሱን ይቅርና ትንቢተ ኤርሚያስን ምዕራፍ 31 ከቁጥር 31 እስከ 34 እንደገና ደግሞ ሁለተኛ ቆሮንቶስ ምዕራፍ 3:6 እነዚህን ነገሮች ዝም ብላችሁ ያዙት፣ አንብቡት፣ ማለት ሀሳቡን ተረዱት። ቁጥር 8-12 እዚሁ ዕብራውያን በደንብ እንደው ደግመን ደጋግመን ብናነበው በጣም ደስ ይለኛል። እዚህ ስንመጣ ሞር እንዲቀለን ማለት ነው። ከቁጥር 8-12 የተገለጠው ያ የኤርሚያስን ሀሳብ ማለት ነው። እሱን ነገር እንድታዩት ስለምፈልግ ነው። እሱን ከዛ ጋር አነጻጽረን እንዳለ ያው የእሱን ክፍል ስለሆነ የምናየው ከዛ ጋር እንትን እንላለን። ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።